Ma avrei astaiat calle? አመሰግናለሁ የተከበሩ አፈ ጉባኤ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስትና በቱርክ ሪፐብሊክ መንግስት መካከል የተደረገው ያሳልፎ መስጠት ስምምነትን በተመለከተ ዛሬ በክቡር ረዳት የመንግስት ተጠሪ የቀረበውን ለመደገፍ ነው። ያው እንደሚታወቀው እንደ ኤሮፓን አቆጣጠር ሜይ 10 2022 ሀገራችን ኢትዮጵያ ከቱርክ መንግስት ጋር ወንጀልን የሚፈጽሙ ጉዳዮችን አሳልፎ በመስጠት ጉዳይ ስምምነት በአንካራ በቱርክ ተፈራርመዋል። እንግዲህ ይህ ነገር ሌሎች ሀገሮች ላይም በርካታ ሀገሮች ላይ እየተከናወነ ያለና በዓለም አቀፍ ደረጃ እየተሰራበት ያለ አሰራር ነው። ሀገራችንም ይህንን ለማድረግ አሁን ያደረገችው ጥረት የሚበረታታ ነው። ለአብነት ያክል ለመጥቀስ ህንድና አውስትራሊያ በ2011 እንዲሁም ህንድና ካናዳ በ2009 እንዲሁም በአፍሪካ ስናይ እንደ ምሳሌ ሳውዝ አፍሪካ እንደ አውሮፓን አቆጣጠር ከአውስትራሊያ መንግስት ጋር በኦገስት 2001 ወንጀለኛን አሳልፎ ለመስጠት ተፈራርማለች። ከእንደገና ሳውዝ አፍሪካ ከግብጽ ጋር በ2014 ጁላይ ላይ እንዲሁም ከካናዳ መንግስት ጋር ሳውዝ አፍሪካ በ2001 ሜይ ላይ ወንጀለኞችን ለማሳለፍ ፊርማ አሳርፈዋል ማለት ነው። እንግዲህ ሀገራችንም ይህንን ስምምነት የምታደርገው ከቱርክ መንግስት ጋር ዘርፈ ብዙ ጠቀሜታዎች አሉት። በተለይ ሀገራችን የጀመረችውን የልማትና ዲሞክራሲ ስርዓት ግንባታ አጠናክሮ ለማስቀጠል ጉልህ ሚና ከሚጫወቱት ነገሮች ውስጥ አንዱና ዋነኛው ህግ የህግ የበላይነትን ማስከበር ነው። እንግዲህ የህግ የበላይነት የሚከበረው በአንደኛውና ዋነኛው ወንጀል ፈጽመው ሀገርን ጥለው የሚጠፉ ሰዎች በህግ ቁጥጥር ስር ውለው ፍትህ ሲሰፍን ነው ዲሞክራሲና ልማት በሀገራችን የሚመጣው። ስለዚህ ይህንንም ተግባራዊ ለማድረግ ሀገራችን ይህንን ስምምነት ከቱርክ መንግስት ጋር መፈረም አለባት። በተለይ በአሁኑ ጊዜ ሀገራችን ኢትዮጵያ በተለይ ከድሮም የጠበቀ ግንኙነት ከቱርክ መንግስት ጋር ከቱርክ ሀገር ጋር ያላት ስለሆነ በሁለቱ ሀገሮች መካከል ያለው ግንኙነትም እየተጠናከረ እየሄደ ያለበት በተለይ ዘርፈ ብዙ ጉዳዮች ኢንቨስትመንትና ኢኮኖሚ በጣም እየጨመረ ያለበት ሁኔታ ነው ያለው። በዚህ የተነሳ በሀገራችን የሚገኙ ዜጎችም ወደ ቱርክ የመጓዝ እድላቸው እየጨመረና እየሰፋና እየጨመረ እየሄደ ያለበት ሁኔታ ስላለ ወንጀል ሰርተው ከሀገራችን ሸሽተው ወደ ቱርክ በቀላሉ የመሄድ እድላቸው ወንጀለኞች እየጨመረ ስለሚሄድ ይህ አሰራር እነዚህን ወንጀለኞች የሚያስቆም ስለሆነ ፍትህ በሀገራችን ሊያሰፍን ስለሚችል በዓለም አቀፍ ደረጃም እየተሰራበት ያለ ስራ ስለሆነ ይህ ስምምነት ለሚመለከተው ቋሚ ኮሚቴ ተመርቶ ቋሚ ኮሚቴው ዝርዝሩን ቢያይ የሚል የድጋፌን ለመግለጽ ነው። አመሰግናለሁ። እሺ፣ አመሰግናለሁ። ይህንም ረቂቅ አዋጅ ለቋሚ ኮሚቴ ብንመራ ጥሩ ነው። ይህ ረቂቅ አዋጅ ቁጥር 12/2015 ሆኖ ለህግ ፍትህና ፍትህ ጉዳዮች ለህግና ፍትህ ጉዳዮች ቋሚ ኮሚቴ መመራቱን የሚደግፉ? እሺ፣ አመሰግናለሁ። ተቃውሞ የለም? ድምፀ ተአቅቦ የለም አለ? እሺ፣ አንድ። እሺ፣ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስትና በቱርክ ሪፐብሊክ መንግስት መካከል የተደረገውን የአሳልፎ መስጠት ስምምነት ለማጽደቅ የቀረበው ረቂቅ አዋጅ ቁጥር 12/2015 ሆኖ ለህግና ፍትህ ጉዳዮች ቋሚ ኮሚቴ በአንድ ድምፅ ታቅቦ በአብላጫ ድምፅ ተመርቷል። አጀንዳ 6 ይህም ከቱርክ መንግስት ጋር የተደረገ ስምምነት ነው። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስትና በቱርክ ሪፐብሊክ መንግስት መካከል